ሰላም ውድ ኢትዮቲኤምዚ ቤሶች በዛሬ ቪዲዮ ምርጥ 5 የቱርክ ሴት ተዋናዮችን ይዘንላችሁ መተናል። ግን ከዛ በፊት ለኢትዮቲኤምዚ አዲስ ሆናችሁ ኢትዮቲኤምዚን ሰብስክራይብ በማድረግ እንዲሁም የደውል ምልክቷን በመንካት በየጊዜው ለቀቀው ቪዲዮ ማግኘት ትችላላችሁ። መልካም ቆይታ እንዲሆንላችሁ እንመኛለን። አምስተኛ ኒሲሊያን አታጉሉ ወይም ያላለቀ ፍቅላይ ምናቃት ኒሃን። ኒሃን ወደ ተወነ የገባችው ገና በ13 አመቷ ሲሆን አሁን እድሜዋ 28 ነው። ኒሲሊያን ወይም ኒሃን ባሁን ጊዜ የቱርክ ምርጥ ተዋናይ መሆን ችላለች። ጎልደን ቦል እና ቶኪዮ ኢንተርናሽናል ፊልም ፌስቲቫል የተሰኘው አዋርድ ጨምሮ ብዙ አዋርዶችን ማሸነፍ ችላለች። አራተኛ ሳይዳ አቲስ። ሳይዳ አቲስ ተወዳጅ ተዋናይ እና ሞዴል ስትሆን ሳይዳ ከቱርክ ምርጥ ሴት ተዋናዮች አራተኛ ደረጃ ላይ ተቀምጣለች። ሶስተኛ ሀዛልኬ ወይም ፈሪሃ። ፈሪሃ የቱርክ ከፍተኛ ገንዘብ ተከፋይ እና ምርጥ ተዋናይ ስትሆን የተወለደችው በፈረንጆች አቆጣጠር ጥቅምት 1 1990 ሲሆን ፈሪሃ አሁን እድሜዋ 30 ነው። ፈሪሃ ከቱርክ ምርጥ ሴት ተዋናዮች ሶስተኛ ደረጃ ላይ ተቀምጣለች። ሁለተኛ ቱባ ባካስታን ወይም ጥቁር ፍቅላ የምናቃት ኤሊፍ። ኤሊፍ የቱርክ ከፍተኛ ገንዘብ ተከፋይ እና የቱርክ ሁለተኛ ምርጥ ሴት ተዋናይ ስትሆን ኤሊፍ የተወለደችው በፈረንጆች አቆጣጠር ግንቦት 5 1982 በኢስታንቡል ከተማ ሲሆን አሁን እድሜዋ 38 ነው። አንደኛ ብሬንሳት ወይም ፋጥማ ጉል። ብሬንሳት በጣም ተወዳጅ እና ሀብታም ተዋናይ ነች። ብሬንሳት እድሜዋ 30 ሲሆን ቱርክ ሀገር ከሚገኙ ምርጥ ሴት ተዋናዮች አንደኛ ደረጃ ላይ ተቀምጣለች። በዚህ ምክንያት ብሬንሳት በአንድ የፊልም ኤፒሶድ ወይም ክፍል ብቻ 700 ሺህ ብር በላይ ይከፈላታል።
ነው።